ለቅሶ አደረገው ያ የፍቅር ሀገር ወሎ ያ የፍቅር ሀገር የቹ ጅንባን ጥሎ አለ አስሮ ሁሉም በየሄደቹ አራዘ ገሊላ ሰርጋለ ፈረሞይ ምነው ከወልደያ ይሰማኛል ወይ ወይ ባለ ጊዜ ተኩስ ተኩስ ቀን ሹማልና መሰፈር አይቀርም ጠብቅ ተሰፈርከው ቡና ያነ የማይራራ የማያውቅ ምረት የማያውቅ ምረት ሰውን ጨረሰና ተቆሰለ ታቦት ተቆሰለ ታቦት አኮረፈ ወሎ አኩርፎ ማያውቀው አኩርፎ ማያውቀው ያውን በጥምቀቱ ደስታውን ሲነጥቀው ደስታውን ሲነጥቀው እንጃ ብለው ወሎ እንጃ እንጃ ብለው ቆቦ እንጃ እንጃ ብለው ደሴ እንጃ እንጃ ብለው የጁ እንጃ ፊት እየነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ዘንድሮ እንጃ ብለው ወይ ብለው እንጃ ብለው እንጃ ብለው እንጃ ብለው ዘንድሮ እንጃ ብለው ወይ ብለው ጌታ ሙቶለት ነው አዳም ሜዳ ነው የናንተ መገደል ለሀገር ትንሣኤ ነው አፍንጫን ሲመቱት አይን እኮ ያለቅሳ አውራጣ ሲደማ ከጭላ ይቆስል ተውኝ ብሎ ነበር ተውኝ አስቀድሞ እንግዲህ መጣበት ወሎ ታሞ ታሞ የተኛውን ነብር አንበሳ ቀስቅሰው አሁን ማን ያስቁመው ማን ሲመልስ ይዋ ብቻ አይደለም ሁላም ያውቅበታል ሽመሉ ከብረት ከጥይት ይበልጣል በስላም ክርስቲያኑ ወጥተዋል ባንድ ላይ ሰላምን ለመስበክ አዳጉ አደባባይ እንጃ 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 ብለው መሬ እንጃ እንጃ ብለው ደራ እንጃ እንጃ ብለው ሸዋ እንጃ እንጃ ብለው ሐረር እንጃ ፊት እየነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እንዴት እናቶልሽ የገዛ ወንድሙ ለፊት ተኩሶ ያፈሰዋል ደሙን ኑሮ ላሰቃየው ራብ ለቀጣው ሰው ደግሞ ይባስ ብሎ ጥይት አጎረሰው እናቴ ቴዎድሮስ እምዬ ኢትዮጵያን ሲሞቱላት እንጂ ሲገሏት መቻየ በርታ ብለ ወገኔ አይዞ ያገሬ ሰው ይሄ ቀንም ያልፋል እንባህን አብሰው አባቴ አማራ ነው እናቴ ኦሮሞ መኖሪያ አርባ ምንጭ በዋኛ የጫሞ ከዚህ ቤት ከዛ ቤት አርገናል አንድ ላይ ተዋልደን ተጋብተን እንዴት እንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ ዛሬም አንድ ላይ ነገም አንድ ላይ እኛ እንደው አንለያይ እኛ እንደው አንለያይ እኛ እንደው አንለያይ
ያው ልዩ ኃይል ገባ። ልዩ ኃይል ገብቶ ነገር ባለፈው እሁድ ያው ልዩ ኃይል ገባ። ልዩ ኃይል ገብቶ አሁን አዎ ሌሎችን አሁን እንዴት ነው እኛ ነዋሪ የተባልነ ግብር ከፋዮች እንዴት ነው ስንል ያው ሻለቃውም ግብራችንን ካርኒውን አየና መታወቂያውን ወሰደብን። የውሳቸው አሉ ማለት ነው። መታወቂያ አምጣና መታወቂያውን አምጣለና በል ግብር ከፋዮች በኋላ እናጣራለን አለ። ከዚህ በኋላ አቶ ማዱ የቀበሌ ንዑስ አየለ አሁን ዝም ብሎ እዛ ስብሰባ ላይ ተጠርተን አሁንም ሁለተኛ ስብሰባ ላይ ወጣል። ከዚህ በኋላ ታሰራለች። ምን ነው የምታሰር? ስብሰባ ላይ አይደል የመጣሁት? አሁን ስብሰባ መጥቻለሁ ለምንድን ነው ስል ደግሞ መከራከር አለ እና አለ። በዚህና በዚህ በጥፊ መታኝ። ልዩ ኃይሎች ደግሞ ባለንጋዩ የገረፉኝ ማለት ነው። ይኸው በዚህ በኩልም አለ ጀርባ ላይም አለ እዚህ ላይ እዚህ ላይ አንገቴ እንዲያርቁ ያዘ። ያው እዚህም አለ። ይሄ ደግሞ ጠቁሮ ነው እንጂ እዚህ የተመታሁት ማለት ነው። በጉማሬ አለንጋ ነው የተገጠ። ማን የተባለ ሰው ነው የተመታው? አንደኛው አየለ ነው። የኑስ ፖሊስ ኑስ ጣቢያ ነው የሚሰራው። አየለ ነው ይባላል። ሌላው ደግሞ ልዩ ኃይል ነው። ማዚ ነው ኃይሎች ናት። ንገረኝ፣ እሱ ንገረኝ እስኪ። እሱ አየለ አባትየውን አላውቀውም። ፖሊስ ነው አየለ። አዎ፣ ቅርብ ጊዜ ነው የተቀይሮ የመጣ አየለ። እዛ ነው ውስጥ አጋ መሰራ። አዎ፣ እዛ ነው ቀበለው ልጅ ውስጥ አጋ። አዎ። ልዩ ኃይሎች ስንት ናቸው? ልዩ ኃይሎች ሁለት ናቸው። የዛን ጊዜ እኮ የጨነቀን ጨልሞናል እኮ ጊዜው። አንዱን መጥቶ ባለንጋ ነው የሚለው። ቤት እኮ የተከፈተ ቤት ሳንዘጋ እኮ ነው የምንሮጠው። ሂደን ደርሰን ሻለቃ መፍትሄ ሰጥቶን የዛን ጊዜ ማለት ነው ካርኔውን አዩና መታወቂያውን ወሰዱብኝ። ግን መታወቂያውን ወስዶብኛል እና እነዚህ ነዋሪዎች እናጣራለን ትባል። ሌላ ልዩ ኃይል መጣና አሁን ባለንጋ በኩሽና ራሱ ኩሽና መቼ ከሳን ልጅ መቼ ቀረ ከሳን ትለን የሮጥንም አለ ተመልሰን ያነሳ ነው። ችግር ሆኖብን ነው እኮ ጨለመ ጨለማ ነው የዛን ጊዜ። ህግ በህግ አምላክ ብለን እኮ በህግ አምላክ ስንል መፍትሄ ምንም መፍትሄ ምን ስትል ነው የደበደበ ታሰራ ላይ ምን ነው ስብሰባ ላይ የመጣው ለምንድን ነው የምንታሰረው? ቆይ እስኪ ስብሰባውን እንስማ እንጂ መጀመሪያ አልኩት። ከዚህ ላይ ተነስቶ አነቀ። መጀመሪያ ሻለቃው መፍትሄ እንሰጣለን አለ አስቀመጣችሁ። ለምን ተመለስኩ ወደዛ? ከቤት ነው መጥቶ ያመጡት። አሁን ተመለሰ ወደ ቤት። ፌረን ልዩ ኃይሎች እኮ ከቤት እየመጡ እንደገና እየሮጡ መጥቶ እኮ ነው የሚያስወጡት። ደቂቃ እኮ እንኮ ይመዛለን። እንደዚህ እኮ መፍትሄ ምናምን ህግ ምናምን ብለን አንድ ነገርስ መቼ ቁመት እየተከራከርክ ነው ደግሞ? አረ ነዋሪ ነዋሪ የምን አባ ነዋሪ ማነው ነዋሪ አረገ ክልል መንግስት ነው የፈለገው ውጣ እያለ መቼ እንደዚህ ያለ እኮ ርቀን ነው እየሮጥን ሴቱም የደከመ ወደ ኋላ የቀረው ነው። ብዙ ጊዜም አይለኛውማ እየሮጠ እስከ ቀበሌው እስከሚደርስ ድረስ እየሮጠ ነው የሚሄድ። ከዚያ ቀበሌው ደግሞ እንዲህ አድርገን ሁትት ብለን ካልተቀመጥን እንዲዘርግፍልን ምን አባ ያስቀምጣል? አሁን ታብር 300-350 ብር አንድ ፖሊስ ኦሮሞ ፖሊስ አለ ስሙን እንኳን አላውቀውም የደንገብ ኦሮሞ ነው ክፈል እየመዘገብ 300 ብር ዝም ብሎ መሰብሰብ ነው። ከዚያ በኋላ መኪናውን ያቀርባል። መኪናውን ማነው ስሙ? ስሙን አላውቀውም። ለምንድን ነው የሚከፈለው? ሰው ስለ እኔ ምን እንደሆነ እንቻ። ከዚህ በኋላ መኪና ላይ ያሰፈሩ የትራንስፖርት ብሎ ሄደን ግን እሱ 350 ብር ይከፈላል ከያለን ማለት ነው። የሌለውም አለ አሁን ቀን ስራ ምናምን የገባ የሌለውን ከኪሳችን እየፈተሹ እስከ ሺህ ብር ያለን ሺህ ብር ለሶስትም ለሁለትም እያደረጉ ነው የሚያስከፍሉ የነበሩ። ከዛ በኋላ መንገድ ላይ ሌላ የትራንስፖርት ከፍላቸዋል። ሌላ አልከፈልንም። ምን የቀረ ንብረት አለ? የቀረ ንብረት አህያ ቀርቷል። እርሻ ቦታ ላለ ተቀመጠ አራት አህያ አያቁምቶ 38 ቦቢ በቆሎ እና ሙሉ መጠጥ ቤት ደግሞ ሚስቴ ናት ፍቃድ ያላት። እሷ ፍቃድ በእሱ በኩል አዘለ ፍቃድ ሚስቴ ናት ምትሰራ መጠጥ ቤት አለ። መጠጥ እና ሉካንዳ ቤት ማለት ነው። ቦቤ ስንት ነው? ቦቤ 30 ቦቤ 20 ነው። እሱ 30 ነው። በቆሎ ቦሎኬ ደግሞ ነች ቦሎኬ አንድ ኩንታል ተኩል በርበሬ 8 ኬሻ ዶሮ 15 ዶሮ በርበሬ ስንት ነው? 8 ኬሻ ኬሻ ማለት ነው። በእንዳንድ
ስንት ዶሮ? 15 አያ ያለኩ አያ አራት አይ በሬ የለም። በሬ አይሆን መዛኛ ያለንበት ላይ አየኑ ምናርሰው ነው ይችላል። ለላይ ተራል ወደት ያለበት ቤት ነው ያትብት እ መጠጥ ቤት አው በሚስቴ በኩል ፈቃድ አላት። መጠጥ እዛ ቤት ውስጥ አለ። ሁለት ፈቃድ አለ። ሉካንዳና የመጠጥ ቤት ሆቴል ማለት ነው። የሉካንዳም ለሷስም ነው። በሷስም ነው። ሁለቱም ፈቃድ አው እዚህ ኮፒ አድርገን ሰጠናል። ሻይ ደውልልች አለች እዚህ እሷም መታለች መታለች። አዎ እኔ ስገረፍ በቃ ተስፋ ቆረጠች። እሷም አብራል በቃ ሌላ ምንም አላለችም። ከዚህ በኋላማ ያው መቼም አንደኛው ሌላው ማሁን የሚነታ ከጀበራይ ጉዳት ሊያደርስ ይችላል። ተብ ጨልሞናል እኮ ከዚህ በቃ ጨልሞብናል። አሁን እኮ እውነት እንደዚህ መፍትሄ እንደምናገኝ ህግ ደውለት እንደርሳለን ብለንም አላሰብነው ነገር ነው። ደረስን እንጂ ደገር አደረሰን ሱማማና የዝባልን በዚህ ይዝባልም በዚህ እሷም ተገድዳለች። እሷም ያው ግዴታ ነው። ውጭ አንቺ እስካሁን አለሽ እንዴ? ተብሎ እኮ ነው የወጣችው። እስካሁን አለሻቶችም ከዚህ ተብለ እኔ ፍቃድ አለኝ አላለቻችሁ? አለች። ፍቃድን ተከለከለ ብለው የራስ ጉዳይ የተባለ ፍቃድ እኮ እኛ ጥያቄው ለራሱ ፍቃድ ይህ መንግስት ሊጠይቀን ይችላል ብለን አንድ ልዩ ኃይል አለ አማራ ነገር ነው ፈቃዳችሁ በኋላ መንግስት እንዲያስገድድ ይችላል። ይሄንም ለማን ነው መንሰል? ይሄ የራሳችን ጉዳይ ነው። እኛ አናው ውጡ ተብላችሁ ወደ ክልላችሁ መንግስት ነው የፈለገ ውጡ ተብላችሁ። ስለ ፈቃደኛ ምን አገባል? የገቢዎች ስራ ነው ይሄ። እኛ ምን አገባል? አወጣህ አላወጣህ ምናውቀው ነገር የለም። ክልላችን መንግስት እየቀሰሰ እናንተ ክልል መንግስት አውጣል የህዝብን አስወጣል ብሎ ይኸው አሁን ያለው አሶሳ ነው። ውጡ ከወጣችሁ አሁን እናንተ አሁን ትንሽ እንዳናያችሁ እዚህ ላይ ባይናችን እንዳናያችሁ ደቂቃ ነው ቀንም ቆይ ሰተነቃ ምን ሸጥበት በቃ ደቂቃን ሰዓት በስተ ራሱ ጥልቅ ነገር ነው። እንደተደወለ መኪናው መቼም ሁለት ሶስት አይሱዙ ይመጣል እየተሞላ መላክ በአጠቃላይ ስንት ፖሊሶች ነበሩ እዛ አካባቢ ቀበሌ ላይ? ይሄ ማስታወስ ትችላለህ? ፖሊሶች እኔ ማስታወስ አልችልም። ብዙ ነው በጀብ ሲሄድ ብዙ ነው አድረስ ብሎ ወሰደው በዚያው ቀረ። ካየው በቃ እናንተ ንግድ ፍቃድ አላችሁ፣ ሁለተኛ ግብር ከፋዮች ናቸው። እነዚህ እንደ ነዋሪ የምትቆጠሩ ሰዎች ቆጭ በሉ ብለ ናቸው። እነሱን ዝርዝር ፍቃዳቸውም አይቻለሁ፣ መታወቂያቸውም አይቻለሁ። እኒ ሰዎችም አሉ፣ ኩማሾቹም እዛ ነው ያለው። የወጣ የተባለ ቡጡ የተባለ ሰዎች እንደ እንደመጣ ራሱ እሱ ያላቀው መታወቂያ ደግሞ ወስዳቸው አሉ መታወቂያቸው አለ። እነዚህ መታወቂያ እንግዲህ እዚያን ሰዓት ለማየት ልጆች ወስደው ካልሆነ በስተቀር እኔ ንግድ ፍቃድ ነው አይቻለሁ። የሁለት ሺህ አምስት ግብር ራሱ የከፈለበት ካርድ ነው አይቼዋለሁ። ካርድ ነው አይቼው ነው እንደ ወደ ቤት እኔ ራሴ ማለት ነው ችግር እንዴት እንደመጣ ግን እዚህ ጋር አለ። እንደ ሰዎቹ አሉ፣ እንደዚህ ሁሉ ሰዎች ራሱ አሉ፣ መታወቂያም አላቸው። የግብር ከእናንተ በኋላ ፖሊስ መጥቶ ውጡ ብሏቸዋል። እንዴት እንደወጣማ እየተናገረ እንግዲህ ቄስ ነው። ኦሮሞች ቀሩ፣ ወጃሞች ግን እየተገረፉ እቃቸውን እያያዙ ነው። እኔ የተገረፉ እንግዲህ ወጃሜ እኔ ነኝ እንግዲህ ደላላ ብዬ ወጉንጮ መች ሞክራል። ግብር ገባ ተጠቀሚያችን ትንሽ ነው ግን የተገረፉ ምን ለምን መሻጠራ ጎጃሞች ነ ታወጣለህ እኛ ብለው ኦሮሞች ጠቁሙ ያስገረፉ። እንግዲህ ያሌላ ወንጀል የሰራሁት የለም። ሮቡ ማለያ ሁለት ማርቼ ማስቀኝ ሁለት ማርቼ ሲያስገብቻ አስወጣውኝ። ሮቡ ማለያ ስምሮ ቤቴ ጎላ ያስወጣ ከፍቼ የተጫወቱብኝ። እንግዲህ ፎቶግራፍ ተነስቻለሁ። ስብሰባ ስትጣ ነው ያለኝ ምን ዛሬ ግን ለህግ ከቶ ምን ዲኑ በብተን ተናገርን። እንግዲህ ከእንግዲህ ብንሞትም ችግር የለም። ምን ነው ለደረጃው እስቲ አንተ ስሚ ነገር ሻራ ታረፈ ይባላል። አሁን ፎቶ ላይ ይገኛል የተደበደብኩት። ይሄ አይኔ እንዲያውም አሁንም ፎቶን ቢቀርብልኝ ጥሩ ነው። ይሄ ችግር የለው። ማለት
ንቁስ አንዱ ንቁስ ነው አንዱ አባብርሃም ይባላል። ኦሮሞ ነው ሁለት ቃ ነበር ማርሶ አንድ ቃ ከንቁስ አሳደረ መኖሪያ ቤት ንጉስ ንቁስ ነው ንጉስ ንቁስ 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 አባቱ ታስሮ ንቁስ እና ያኛው ኦሮሞ አባብርሃም ስንት አመት ነው ገባ? 2000 ንግድ ካላለህ የለም። እስቲ በልምድ እኔ ቤቴ ዝም ብዬ እንደዚህ በተቀመጥኩበት ምንም ነገር ሳልሰማ ወቅቼ አስቀምጬ ይወደድ እህል ብዬ እህሌም እንዳለ እንደተቀመጠ ከብቶችም እንዳለ ናቸው። ቤቴ ዝም ብለን ተቀምጠን ሳለ ኮማንደሩ ፍተኛ የቀበሌ ኮማንደርና ጠጥታ አስከባሪው መጡ። ሲመጡ አንተ አንድ ነገር እንዳትናገር አሁን ፖሊሶች መጥተዋል በጣም ስንፈልገዋል እንዳትናገራሉ። በጣም እነሱ ይግባቡኝ ነበረ። አማን እንዳትናገር ያለ ኮማንደሩ ኮማንደሩ ከዚያ በዚህና በዚህ መጡ ሁለት ፖሊሶች። መጣና ምን አባህ እዚህ ተቀምጠሃል? ቤቴ ነው አሉት። ምን አባህ ነው እዚህ ወጣ እየተባለ እኮ አምና ነበር ወጣ እየተባለ የክልላችሁ መንግስት እኛን እያሰቃየ አውሮፕላን በዚህ ላይ ስትመላለስ አታይም ማለት እንደው አውሮፕላን በዚህ ላይ እየተመላለሰች ነው። አሶሳ ነው እኮ ያለ ሁሌም የሚኖረው አሶሳ ነው። እናንተ እኛን እዚህ ካስጨፈጭፋላችሁ አሁን ቀጥታ ትወጣለህ። እንዴት አድርጌ ንብረቴን ትችወጣለህ አሉት። ንብረት አለ እንደዚህ አደረገና አቀባበለና ማለት ነው እዚህ ላይ ደመንጠጥቼ ማለት ነው ውስጥ በቤት ነው እንደው ምዘገባለሁ ሲለኝ ምሽቴ ልብሴን አወጣችና ናንዳለች። ከዚያ እኔ የመጨረሻ ጊዜ ህሊንና ንብረቴን ትቻለ ድምፅ ነው ይደቀድቀኝ ጀመር በጫማ ይደቀድቀኝ ጀመር በጫማ። ከዚያ አልችላሉ እዚህ ጫንቃያን ሲመታ የመጨረሻ ጊዜ እንዲሁም ሰልለ የዋም ግዙም አለ። ተነስች 80 ማን ነው 70 ኩንታል በቆሎን 15 ኩንታል ጎቢ ምን በጫማ ነው እዚህ ላይ መጣ በቅርቃ ነው በጫማማ ደፍድፎ ደፍድፎ በቅርቃ ተርሳልና በቅርቃ ሲደግመኝ ነው እዚህ ላይ በልቄ ወጣ እንጂ በጫማ በልቄ ለጥ ምንም በቃ ለምናገን ትናይ። ከዚያ 70 ኩንታል በቆሎ 15 ኩንታል ጎቢ 70 ኩንታል በቆሎ 15 ኩንታል ጎቢ የዘርብዬ ያስቀመጡት ያን ኩንታል ሰሊጥ በስ ጎቢ ጫካ ነገር አራት ደሩ ያው 7 ኩንታል በቆሎ ነው ሌላ የለኝም። እንደዚህ እየተጨፍጭፌ ቤተሰቤን ይዤ መጣሁ። አምስት ቤተሰብ ነበረኝ እነሱን ይዤ መጣሁ። እንዲያውም ይጫንካ አሁን ነው የተሻለ በቅርቃሄ መታይ ሳይሆን እየደፈደፈ እየደፈደፈ እንዲያውም የኮማንደሩ ነው ያስቀረኝ ደርጉ ይባላል እሱ ነው ያስቀረኝ እንጂ እንዲያውም እዚህ ላይ ነው ህይወትን ነው ገንዘብ አለ። አንተ ጎጃም ላይ እኮ እናውቃለን እኮ በዚህ በስንዝር መሬት ነው የምትጣሉት እዚህ ትደነሳለህ አለኝ። እዚህ ላይ ልብስ እንኳን ያለወጥ እዚህ ከመጣ ነው ምን አባህ ንብረት አለ እያለ እንደዚህ እያደረገ ይዞ ይመጣ 19 ቀን 5 ቀን እንደዚህ አርጎ ይዞን መጣ። ያው እዚህ መጣ ንብረት ከምን ላይ እንደሆነ ምን ይያለ በቃ ካሉን ታስተሳለ። አዎ የተደብደብከው አዎ 5 ቀን 19 ቀን ባሳሰኝ አዎ 19 5 ቀን ባሳሰኝ 5 ቀን አዎ ሱሳት ተኩል በቃ ሱሳት ቀን ነው። አዎ አሁን አስተሳሰብ አለ እዚህ አዎ የደበደበ ያታውቁም በአካል ተጣጣም አልኩም በመጣ በመከረ ልጅ ባካለ ፖሊስ ነው ሊበይ ነው ፖሊስ ነው ለተናቸው መደበኛ ፖሊስ ነው። አይ እንዴ እንትል ከወረደው አይዋለ ይወር ያሶ ላይ አይዋለው ባካ እንጂ ሊዩ አይላ አይደለም እንዴ ይዋላ ነው ስንት ናቸው? ሁለት ናቸው።
አንዱ ኦሮሞ ነው ሙሉ ቂጣ አጠቃል እሱ እንኳን መታየም ሁሌም ሳየው ሙሉ ታጥቆ ታጥቆ ማየው። እንደገና አንድ ቀን ያሶ ላይ እንዲያውም እሁድ ቀን ገበያ በሄዱበት ታስር ይዘው ይሄዱ ይዘው ሄዱና ፊት ነው ካሁን እንትታርፋችሁ በፊት ነው ቀኑን አላስታውስም እሁድ ቀን ገበያ ነጠቁና ይዘው ይሄዱ መታወቂያ አላችሁ? አዎ። እስኪ አምጡት እያሉ ወሰዱ። እኔ እርግጥ መታወቂያ ይዣለሁ፣ ሌላው የጓደኞችን መታወቂያ ወሰዱ ቢሲሉ ሰምተው የለኝም አልኳቸው። ከዚያ የለኝም አልኩኝና አሳደሩ ለገበያ ብርንበት ጠዋት አሳደሩን። እዚያው ያሱ እስር ቤት አዎ ታስረን አደር ነው። እስር ቤት ውስጥ ገብታችሁ? አዎ። ስንት ሰው ናቸው? ረኔ ሰው ብዙ ነው። ስንት መቼ ነው እሱ እንዲያው ቀኑን አላስታውስም። እሁድ ቀና በገበያ ቤት አዎ ደስታ ይባላል ፖሊሱ ከመንገድ ላይ ቆሞ ያቆይቶ ኋላ በሞተር መጥቶ እሱ ሁለቱ ነው በሞተር መጥተው ደስታ ቆየ በሞተር ሆኖ መጥተው እኔ ምን እንዳሉ እንጃ ከሞተር ኋላ ተመልሶ በሞተር ሄዱ። ኋላ ደስታ እንደገና ደግሞ ብዙዎች አሉ አንድ ሴት እንደገና ደግሞ የሆነ ፖሊስ አለ ደስታን ማስታወሱ በኋላ እነሱ ይዘው ሄዱ አክተው ወደ እስር ቤት ተመንገድ እንግዲህ ወደ ያሱ ወደ መገቢያ ስንገባ ነው ያዙ ወደ ያሱ ስንገባ ነው ያዙ ገለገቢያ ከዚያ ወደ እስር ቤት አገቡን። ገባነ ዋልነ አደረ በዋሴ መኪና አድረነ ጠዋት ተሰቀላላችኋል እንደዚህ አዳሮች ተሰቀሉ። ከዚያ መጨረሻ ላይ እኔን ተሰቀል ሲለኝ እዚህ ላይ ህይወቴን ታቀኛለህ እንጂ የመጨረሻ ጊዜ አልሰቀልም አልኩት። ከዚያ ይደፈድፈኝ ጀመር ዋሴ አለ ዋሴ ባለመኪ ነው በቃ የመማታት መብት የላችሁም ምንድን ነው የምትማቷልና እንዲያውም ከሌላ ልክ እንደምን ምን ያዋል። ከዚያ እሱ መጣና አስጣለ ሲያስጠራን ታሰራችሁ ስንት ጋር አንድ ቀን የታሰራ? አዎ አንድ ቀን ታሰርን አደርና በበነጋታው ተጫኗል አልጫንም ማለት አልጫንም ስል ይደፈድፈኝ ማርኬ አረቢያ ቤት ነው በስንት ዓመት ነው ገባ? 2000 ከወሩን ታስፈሳለ መጋቢት ማለት ያለ ይለኝ የነሱ ብቻ ብታ ሌላ ምሰራ ስራ አለ ንግድ ይወራል ቻ17 ቀን መጡ እንደተቀመጡ ቡና ተፈቶ እንደተቀመጡ ተብላችኋል። አሁን ምን እንግባ የት እንግባ ምንድን ነው እንላቸው? ኑት እየተባለና ምንድን ተቀምጡ ምንድን ታይኖ ጎዶልኬ ነው የሚባል ጎጡ ጫካ ላይ ያለ ወንዝ አራ እንዴት ባይሆን እንደው ልብስ እንዴት አንይዝም እንላቸው። ቦታ የምን አባት ልብስ ነው እና መኪና መንገድ አለ ወይ መኪና ይልካል ካራም እዚህ እንደቆም እንደው ሀይቦች እኔ እንላቸው እንደው ባይሆን እንደው ለዘመድ ስላስጠጋቸው የምን አባት ሀያ ነው ደግሞ አንተ ቦታ ላይ መጣና በሽው እዚህ ላይ ሲመጣኝ ይጀምር አውሩ ያቄ መቅጣት ስለ ይጀምር እጀስ ምናታን በቃ በገምላክ እንዴ ትግ የለም በገም ምን አባት ህግ አለ ደሞ እዚ ሰው ምን እየገደልክ እየመጣ ነው እዚ መደበቂያኛ የኛ ጫካ እናንተ መደብቂያ ሰው እየገደልክ ገንዘብ እየመንግስት ገንዘብ እየበላ ይመጣ ነው እና ታዲያ
ልዩ ኃይል ነው። ሁለት ናቸው የመጡ ከዚያ የቀበሌ ታጣቂ ናቸው። ወደ አስር ሆነ ማለት ቀዛ መመቂያጫ ነው። ግዋሉ ስተ ልጆች እየተንጫጫ ገብተን የማሀግ ስድስት ሀ ሄዳለ በጣም ይዤወጣ አንድ ነገር ልጆችን እና እንትን ብቻ ምንም ሰርግ ብቻ ነው መሸጥ ጥሬህን ነው የማሸጥ። መቶ ሀያ ኩንታል ጎይ አሁንም ደግሞ አንድ ክምር 80 ኩንታል የሚሆን ክምር አለ። ደግሞ ያልተነካከለ ሁኔታ ቦይ ያልተወቃ ዝም ብሎ እዚያ ወደ እጅ እንደተከመረ ነው። ቤት እቃ እንደሞላ አጠቃላይ አንድ ምቃልና አላነሳ ያንተ ቤት እንትን ወለቄ 4 ኩንታል በርበሬ 4 ኩንታል በርበሬ 4 ኩንታል 4 መዳበሪያ 4 መዳበሪያ ኪሻማ ኩንታል እኛ የምንለው ኩንታል ነው። ለምሳሌ ተፈጭቶ ወደ በርበሬ ሲቀየር አራት ኬጅ ነው። አራት ሰሊጥ 50 ኪሎ ግራም በሽበር እዚህ ላይ እንዴት ያርጉ? እዚህ ላይ በጎን ይመጣና ልዩ ኃይል ነው። በቃ ቃጭን ነው፣ ጉምዝ ነው። ያውቋል በተግባር ቢመጣ አይለየው ነበር። እንዲያውም ጉጉትነት ያየው እዚህ ይመጣል የሚል ግምት ነበር። ጀሮውም እንዲያውም ጠቅላላ ተነርቧታል። ሙሉ ትጥቅኔታ ሲማንታ ምርራ ያለው ልጅቱ እሪ ብትል ምጣ አየልሽ ወሰደና በጠፍሻ ቁጫ ምጣ አየለ 10 ዓመት ኛ አባት የመታችሁ ብላ እሪ ብትልበት ባፍት ማለት ማርኬካ ሳቦንዝ ተስፋሰለ አላስታውስ ልዩ ኃይል ነው። ልዩ ኃይል ነው። አዎ አላስታውስ። እህ ትግስት ማር እሱ ልጅ። አይ እሱ ልጅ ትግስት ማር ልጅ እዚያ እንትን በለድና ይወደቃል። እኔም አስተውልማ ጅን እየሰራ ያድ ይገባል ነው። ከዚያ ጫነ ከምሽቱ 4 ሰዓት ተጫነ። ከዚያ ወሰዱ ቀበሌ ትክሻ ቀበሌ ቢሮ ተዘግተናል። ማሙኑ ልጅሱ ልጅ ወደ 70 ሰው ነው አንድ ቤት ላይ አንድ ቤት ጫነሽ ተዘጋ። አንድ ቦታ ነው ተጠቅላላ እዚህ ያለ። እኔማ 5 ቤት ተሰሩ። እሺ 5 ቤት ተሰሩ። ምን ዘይ ታግታን ይችላል ትክሻ የሚታወቀኝ ነበር። ያ በኋላ አትሆን መታዚያው መታ አሸች ስቅለበል መታዚያው ሆ አሁን ይሄ የአንተ ቤት ውስጥ ነው ያለው ወይስ እዚያው ውስጥ ነው ያለው? ሚኑ ቤት ውስጥ ነው አልተጫነ። የማን ቤት ጋር ነው የአንተ ቤት? አብር አብር ቤቱ ሲዲዋል አብረ የምሰራ ጋር እዚያው ነው። እሷ ጎን የእሷ ቤት ጎን ያለ የእሷ ቤት እንደዚህ ነው የሚት እንደዚህ ተቆልፏት ቤቱ አራ ምን ቁልፍ ደግሞ ማን ቆልፏት? እንዲወስ ይወደቀቃ ግን አለች እዛ ፍንጃሩ አልተነሳ ቡና ነው የምንጠጣው። ምንድን ነው ሩጫ ያለ ምኖች ናቸው ነው ያረቡ ሊባይ ልጅ ስንት ናቸው? ሁለት ሊባይ ናቸው። ሌላው ጠቅላላ የቀበሌ ባለመሳሪያ ነው። ስንት ዓመት ነው የወርቀቱ? ስድስት ዓመት ነው። መጀመሪያ አንደኛ ምሽት ትክሻ ጎጤ ቢች ማሳያ ይባላል። ጎጤ ቢች ማሳያ ነው። ቢች ማሳያ ጉዞች አሉበት። አሁን የከተማ ውስጥ ነው ያለው። ቢች ማሳያ የምትባል የትክሻ ከተማ ያለች ናት። ማንጋ ምሳ
እኔ ምሰራ ከመንግስቱ ባኪ እንደገና ደግሞ በእንሽቴ ፍቃድ አውጥቼ ሻይ ቤት እሰራለሁ። በ99 ነው የገባሁት። እሷ በእንሽቴ አውጥቼ በዚያ እሰራለሁ፣ ግን እኔ በእርሻ እተዳደራለሁ። እኔ በጥማዱ በኩል ነው ሳይሞን ነው። መጀመሪያ በዞን አውጡ ተባለ። ከዞን ከቀበሌ እንትን ግዳፍ ይዤ ወረዳ፣ ከወረዳ ግዳፍ ይዤ ደግሞ ዝሆን፣ ከዝሆን አሁን ሲታደስ ግን በወረዳ ነው የሚታደስ ብሎ በወረዳ ታድሶ ነው ያለው። መጀመሪያ ከዞን ያወጣት እነሱ ስለሚጽፉ እኔ መጀመሪያ ለእኔ መውጣት ሳይሆን መጀመሪያ ያሶ ለግብይት እኛ ከዋሴ መኪና ስንድ ምንነቱን አናውቅም። ከትክሻ ወደ ያሶ ስንድ በሙሉ የተጫነው ሰው እያዘ ተይዞ ከትክሻ መታወቂያ ያለው ከለይቶ መታወቂያ ያለው ብቻ ተለይቶ እስር ቤት አንድ ቀን ዋለ። ገና ውጡ ሳይመጣ እኔ ምንነቱ አልገባኝም። በዚያ ሰዓት ቀኑን አላስታውስም። እሁድ ቀን ነው። በዚያ ወር ውስጥ ነው። በዚያ ወር ውስጥ ነው። በዚህ ውጡ በተባለ ወር ውስጥ ነው። ያው እዚያ ሳምንት ምናምን ሁለት ሰርበት ነው የተቀበለው። በሳምንት ምናምን ነው ውጡ የተባለ። ከዚያ ከያዝ በሙሉ የትከሻ መታወቂያ የያዝኖችን በሙሉ መታወቂያችን ተረከቡ። ያው ተረከቡና እና እንዴት መታወቂያችንን ስጡን፣ እናንተ ውጡ ስሄዱ ሲሉን፣ እኛ የንግድ ፍቃድ አለን። ገቢዎችን መጠው እነዚህ እኮ የእኛ ገባሪዎች ናቸው፣ ለምን አሰራችኋቸው አሏቸው። እኛ ስለ ግብር አይደለም የምናውቅ፣ እናንተ በምታውቁበት ወቋቸው እንጂ እኛ ልናውቃቸው አንችልም አሏቸው። ከዚህ ቃል ከቀባው የወረዳው ቃል ከቀባይ ስማችንን እንዴት በስንት ብር እንዳወጣችኋት ይችን እንትን ገና በቀበሌ አረጋግጠን ነው የምንሰጣችሁ እንጂ ይሄን መታወቂያ ለእናንተ ልትሰጣችኋችሁ ማለት። እንደዚያ ሲሉን ያን መታወቂያ ሶስት ቀን እዚያው አድሬ ከዛሬ ነገ ይሰጡኛል ስል አልሰጡኝም። ከመልሼ እንዴቱኝ ይሄዳለሁ። ደግሞ ኬላ አለ፣ ጎንዶም የሚሉት ወንዝ አለ፣ እዚያ ላይ ኬላ አለ። እዚያ ላይ ደግሞ መታወቂያ ዞ ያላለፈ ጎጃሚ ይታሰራል። ጎንዶምን እንዴቱኝ ነው የማልፈው? እዚያ ላይ ልታሰር አይደለ? ነገም እኮ መጥቼ እዚህ ልገባ ነው። ስለዚህ መታወቂያን ስጡኝ ስላቸው መጣም የምትታሰርኛ ላይ ነዋል። ጎንዶ ጎንዶ ጎንዶም ወንዛለች ጎንዶም የምትታሰር መጠህ እዚህ ነው። ስለዚህ እኛ እናስለቅቃለን፣ ሄድ ቀጥታ። እሺ ብለን አጋጣሚ እዚያ ለታ እንትኑ ተለቋጌን ኬላ አላገኘሁም። ተነስተን ሄድ መታወቂያችንም ቢያንስ ከትክሻ 1/6 መታወቂያ ይሆናል። ካለው ከምን እየተባለ ገበያ ቀን ነው ተዚያ እየተሰባሰበ 21 መታወቂያ ነው በራሴ አይቻለሁ። እዚያ እየተሰባሰበ ትክሻ ላይ ወረደዋል። እንትን ያለ እንትን ፖሊሶች እኮ በዚያን ሰዓት ተሰማርተዋል፣ የእኛን መታወቂያ ለመጫን ለመልቀቅ። በዚያን ሰዓት እኔም ስጠብቅ መታወቂያም አልተመለስም፣ እዚያው ነው ወረዳ ላይ ነው ያለ። እንደገና መጡ ውጡ ሊሉ እሁድ መጡ። በሳምንታቸው ይሁን በልስንበታቸው ይሁን እሁድ መጡ። መታወቂያ ገና እንዲመጡ አቅራቢያ እንደ ነገ ተነግረዋል የቀበሌዎች። እነሱ መታወቂያችሁን አምጡ እያሉ የመንደሩ የራስ የምሽቴን ራሷ ንግድ ፍቃድ አላት፣ ቲነንበር ሁሉ አላት። ያንን ሁሉ እያለ መታወቂያዋን ላፍ ያደረጉና ይዘው በሙሉ ሰብስበዋል ያላቸውን። ያንን መታወቂያ የመለሱት አንድ ነገር የለም። እንደገና በበነጋው ፈሰሳም እሁድ ሲመጡ መታወቂያ ያላችሁና የግብር ካርድ ያላችሁ ነው ተሰብስቡ ሲሉ መታወቂያ የለም። የግብር እንትናችንን ይዤ ሸኘን ይዤ ተነስቼ ለራሱ ለሱ አሳየሁት። ይሄ እስከ ሸኘ ድረስ ይሄን ይዤ ሸኝ ይዤ መጥቼ በዚህ ምክንያት ነው ያወጣሁት ብዬ
ለጥያኛው ከዛ መካከል ላንተ ይሄንን አይደለም እኛ ሸኝ ምን ነው ነገር ምን አውቀው ነገር የለም ፍቃድ ምን ነው ነገር የለም ትቀጥላላችሁ አለ። በዛን ሰዓት ደግሞ ቆዩና እንደዛ እንዳሉ እኔ ሂጅ ከነጋዴው ጋር ቁጭ አልኩ። ነጋዴው ብቻ ነው ቁጭ ሲል እንደገና ነጋዴዎች የእናንተ ይታያል ቆዩ ቆዩና እና ያለ ሲሉ እኔ ቆዩ እንደነሱ ሆናለሁ። ሌላው በሙሉ ሲጫን እኛ ጋባሩ ጋብ ሲሉ አደረ ወር በመነጋው እኛ እኔ ድንገት ሳንቲም የለኝም የተጫነ እንደሆነ እኮ ማንጣት አለብኝ ይሄ እኔ ባንክ ላይ አስገብቼ ሳንቲም ተነስቼ ባንክ ላመጣ ሳንቲም ሄዳለሁ። አጋጣሚ ክሬዲት የለም። ከዚያ ሲሄድ በሙሉ ሙሉ ንብረት አስረክቢያቸዋለሁ ለሰራተኛ የሻይ ቤት ሰራተኛ አንድ ወንድ አንድ ሴት ተቀጣሪ አለ። እነዚያ በሙሉ ንብረቴን እንዲያዙ ምንም የመለሱልኝ ነገር የለም ምንም እንደተባለልኝ እነሱንም ምን እንዳስቀመጡት ነገር የለም። እኔ በራሴ በሂሳብ ቼክ ሳረግ 18000 ብር ቼክ አድርጌያለሁ። ከተጣራ ከተሰራ ስራ እዚያ መጥቼ ማታ አድሬያለሁ እዚያ መጥቼ ማለት ነው። እኔ እንደመጣሁኝ ምንም የለም ምንም ሹጋ ማንጋ ነው ዘው የሚሰሩበት ቦታ ላይ ነው እዛ ሻይ ቤቱ አአ ማን በሚሉት ልጆቹ አሉ እንደውም አለ ነው አንተ እዚህ ሆኖ እዚህ ማላል ብሩን ማን ወሰደበት አይታኔ ያንን እሱ ገለጻ ያደርጋል እኔ ገለጥ ይያቄለኝ እሱ ይገልጻል። ከዚያ ምንም እንደተባለ ነገር የለም እነሱን አፍነው አራቱ ነው ድግሚያ ነው የመጣው አራቱ ነው ፖሊሶች እኔ ወሬ ሳጠና ነው እዚያ ነው ዳይኔ አላይችም ወሬ ሳጠና ነው በታይችና በላይ አፍነዋቸዋል ልጆችን የሚሰሩት እኔ ለው እሷ አለች የምትሰራው እሷም ግለኛ ናት። ከዚያ ያቺን ያፍኑና አስወጥተው ቤቱም ሳይዘጋ ተነስተውዷል ምንም የተሰራ ስራ የለም። አጋጣሚ ተነስቼ መጣሁ የዚያው ለት እንዳጋጣሚ እነሱ ተጭኖ ሲሄዱ እኔ ስደርስ አንዱ መጥቼ እንዲሁ ነው ስል አይ እነሱም እንዲሁ ነው የሰጠቸው ንብረት የትስ የለም። ከዚህ እኔ ተሰውቱም እኔ ለምሳሌ እንትላለሁ ሙጣም አልተባልኩበት ንብረቴ ስለጠፋ ከነሲቼ ቀጥታ መጥቻለሁ። ሙጣ ብለው ግን እኔን በዚያ ታላሉ ግን ንብረቴ ይዘው ስለሄዱ ወጣ አንጁ ሙጣ ለባክ እኔ ራሴ ሙጣ ተብሎ አልተደወደኩም እዚያን ሰዓት ግን እለቱን ሙጣ ተብያለሁ ቀደም ሙጣ ተብያለሁ እኔ ብር ላመጣ ነው የሄድኩ ለማስወጫ ማለት ነው። ግን እኔ አሁን እዚህ አለት እንዴት ነው መጣ ብትሉኝ እንዲያው ነው ንብረቱን እንትን ነው እኔ እንደወጣው ቀረ። ስለዚህ ቴሌቪዥን ቆይ እዛ ወጣ አልባል ይሄ 18000 ብር የት ነው እቤት ውስጥ ነው እቤት አይደል ይሄ ዳስተመን እንዴ ለነሱ እኮ ሰጥቻለሁ የለም ከቤት ውስጥ እንዴት የለም እኮ ንብረት እኮ ቤት እኮ የተዘጋ ነገር የለም እነሱ እኮ ወጥ መጣዋል ምን እንደሆነ የለም እስቲ ስለብሩ አብልጣለ እራሱ አስረክቢያቸዋለሁ ቢራ ስንት ካሳ እንደሆነ ለስላሳ ስንት ካሳ እንደሆነ አስረክቢያቸዋለሁ። ከዚያ የብረቱ ግምት ነው ያው በተከረ የካሳ የምናምን ግምት አይደለም የባና የነሱ የሚያጣሩት ግምት ብቻ ነው። 18000 ብር ረጨረው ለቢራ ለነተሽ ቢራ ለስላሳ እኔ እንትን ቤት ነው የምሰራው ያው ሁሉንም ነው የምሰራው ሻይ በቃ ይሁሉንም በቃ ይሄ በየአይነቱ ሰራ ነው ትረብራ አይደለም ማለት ነው። አዎ ትረብራ የአከማቸው የሰጧቸዋል። ስለዚህ ወደ ብር የቀየርከው ይሄ ያዘጋጀው ነገር ተሽጧል እንደሆነ 8000 ብር ትረብራ አላቸው። ከዚያ ውጪ ግን ያ አጣር ብዬ የሰጧቸው አለ ተጣጣሉ ምንም የለም ተሽጧል ምንም ባዶ እቃ ብቻ ነው ያለ እንጂ የውሃው የለም ተጣፍቷል። አዎ ልጆችን አላገኛቸው ልጆችን አላገኛቸውም መጥቼ አግኝቻቸው እንዴት ነው ስላቸው እኛ ያየነው ነገር የለም ነው አንደሱ ይሰረበጥ አዎ ታፍነን ነው ወጣን እንጂ እኛ ሳንቲቡን ያዘሩን ይዞ እንደወጡ ምርመራ አራክባቸው አላ ምን እንዴት አረጀ ታፍ እነሱ ከጎረቤት ጠይቀያለው ራሱ በታይና በላይ ተከበው ነው የወጡ እንዲያውም ተወረዳ ተቆማ መጦ እነሱ ላይ ነው መጀመሪያ ፖሊስ የገባ አንተ ቤት ነው በታይና በላይ የታፈኑ እንዲያውም ራሱ ያንተን ምሽት የትራንስፖርት ሲጪ ይብለው ሊያስዟት ነበር። በዚያ ምክንያት እንዲያውም እሷ አልቀሳ እንዲብላ ያልዩ ግዴለም ተዋት ብሎ ነው ያስተዋት። እኔ ይሄን ኢንፎርሜሽን ነው ያገኘ እንጂ ልጆቹ አሁን ሲቃጩ ይሄን አስቆጣ ቢግሩ ብዙ ማለት ይበል ታይቻቸዋል ታይቻለሁ። አዎ ወሰደ ምን ያለው ያለ እኛ የኛን ቃ የኛን ቃ መዘናል ወጣን እንኳን ያንተን ቃ ነው ያለው
ብር እንዴት ይዞ አልመጣም? እንዴት ነው? ሰራተኞች ናቸው አይደል? ሰራተኞች ናቸው። እናንተ ጋር አሁን አሉ? አሉ። እናንተ ጋር አሉ ማለት ነው? አሉ። ብር ምንም ብር ይዘናል አይደል? አዎ። እኔ መልስ የሰጡኝ ብር ይዤ መጣ የለም ነው። አንዱ ስሩን አልወሰድንም ነው የሚሉ። እኔ ከቤት ውስጥ ያገኘውን ሙሉ ካሳና ቴሌቪዥን እራሱ ጂኒቴሪ ምናምን ብቻ ያገኘው ይሄ መንቀሳቀስ ጋር እንጂ ሌላ ያገኘው የለኝም። ያንንም ይዘው ትቼ ነው የመጣው። ሲባሉ ነው እዚህ ያዝመረው ምሩ ይባላል። ያልተሸጡ ለስላሳዎች፣ ቢራዎች እንዳለ ቴተን መተን አሏል። ያልተሸጠ እንዳለ ከነዋጭ ተጣጣ አንናሩ ወይስ እንዳለ ጥለውታ ተሽጧል። ገንዘብ አላየንም። ከቤት ውስጥ ትተን ነው የወጣን። ሽጠን እዚሁ እንዳልጥለው ወጣ። አዝመራው ምሩ እነሱ ተባረው ሲወጡ እሷ ሊደፍር ሲፈልጉ ሩጣ በመርጌታ የሚባል አለ። እሱ ቤት ነው ሄዳ እዚያ ቤት ነው የቆየች። ቤት ለቃ የለች አገሬ ነው አብራ ያለች ሴት ናት። ሰራተኛ ናት። ጤናው አገሬ ጤናው ይጋብሳል። ሙሉ ቁስል ያላየሁት እንጂ ሲገረፍ ያላየሁት ሰው ይገረፋል። በቃ ሰውየው እኔ ለራሱ ማለት ነው ከኛ ከጎን ቤት ልዝጋ ብሎ ወደ ኋሊት ከዞረ ስብሰባ እንዲሁን ወደፊት ካልተጓዘ ወደ ኋሊት ዞሮ ካየ መገራል። ታውቃቸዋል የሚያደርጉትን ፖሊሶች ባያቸውም ናቸዋል። አንዱ እንዲሁም አንድ ያሶችንም አውቃቸዋል ማላውቀ እነዚህም በያቸው አሁን ቁጭ ቢሉ በሙሉ ወጣቸዋል። ጂኒተሪ አስር ካሳ ባለ 15 የእግረ ካሳ ኮንካ ነው ምንድን ኮንካ ኮንካ ይመስለኛል። ሰባት ሺህ አምስት መቶ ነው የገዛሁት። ስንት ቦልት ማለት ነው? ቦልታ ስንት እንደምትሆን እንጃ፣ ስንት እንደምትሆን አላውቃትም። ሌላ አስር ካሳ የለስላሳ ካሳው አስር ካሳው ካሳው ጠርሙስ አለው እንዴ? ሙሉ ነው ያለ ጠርሙስ እንትን አይኖረው። አስር የቢራ ካሳ የውዞ አንድ ካሳ በተቀረ እነ ብርጭቆ ምናምን ይሄ መጠጫ ነገር ያው እንደሞላ ነው። ቁጥሩን አላውቅም። ወንበር አለ አራት ይሄ ረጅም አግዳም ወንበር አለ። እንደገና ዴስክ ሁለት አለ። የራሴ ማለት ነው። የጉምዙ ያለ የተከራኘሁት ቤት ግን የራሴን ብቻ ነው። ከዚህ ውጭ ይሄ የአንድ ቤት ውስጥ ነው ያለው። ቤት ውስጥ ነው ያለው ግን እንደ ውክልና ጠብቁ ብያለሁ። ካለ ይኖራል ከሌለ እንደ ውክልና ወክሉ ብያለሁ። እኔ እዚያን ጊዜ በመርጌታ አለ ጠብቅ ብያለሁ። እኔ እንትን ይህን ተመልከቱ ብያለሁ። ለገርባ ፖሊሱ አለ ገርባ ኒስ ተረከብ ብዬ መጥቻለሁ። ፖሊሱ ያ ቤት ለፖሊስ ቤት ነው። አጋጣሚ መጦ ቁልፍን የሚሰብር እንዳለ ኒስ ጠብቅ ብዬ መጥቻለሁ። ያው ቤት የእሱ ስለሆነ ገብተው በቃ ገርባ ፖሊሱ የአባቱ ነው ቤቱ። በሱ ክልና ገርባ ዲፈ ነው። ሌላ ጎቤ ያስር ኩንታል በቆሎ ስድስት ሰሊጥ ሁለት
ማመልከቻ ራሱ መውጫ ሰጡኝ ብዬ አመልክቻለሁ እኮ ነው ወቅቱ አይሰጥም ነው ተባልኩ። ማውጫ ሰጣ? አዎ። ስምንት ያ ባያለ የለኝ ዶ የለኝ ልጆቼ የለም ሌላ። አይ አገሬ ጤናው ጋር አገሬ ጤናው ጋር ነበር። በዚያ ቀን ወድማታ መጣው ወድ ተያዝን ስብሰባ ላይ ቆየን። እኛ በኮንትራት መኪና እንጂ እንደዚህ ሆነን እንዛልቅ አይደለም ብለን ስንጠይቅ እንግዲህ አስተባብሎ ደውሉና በነገስ ከ2 ሰዓት እንድትወጡ ተባልን። ይሻል እዚያ ተመለስንና በዚያው ውስጥ ተከምጠን ይያለ ስንሰራ የውሻ አለቃውን ስንጠይቀው እናንተ ባለ ፍቃድ ተሆናችሁ የተሰቡን በቀበሌ ፖሊስ አስመዝግብና መቀመጥ ትችላላ አለ። ይሻልኩና እጄ ስጠይቀው ነገ ጧትና እንጂ ዛሬ ስራልኛ መዘግብ ነገ ጧትናና መዘግባለሁ አለ። ይሻልኩና በነገው ጧት ሳይ ላንተ አልታዘዝኩም ለቄሱም ብቻ ነው ታዘዝኳለና ቀድሚያ ጥያቄ ሰጠው እኔ አሁን አባ መርጌታ መዘግበና አባ መርጌታ ይባለውን ሰጥ የተሰመዘገበና እኔን አልመዘግብም እንዴ? ታዚያ ቢታል ከምን አረጋለሁ አልኩና ዝም እየተቀመጨ ይያለ ስንሰራ ሰነበት የምንሰራው ሳንቲም ይዘው ነው እናጠራቀመው ኪስ ምናምን ስለለን በኪሳችን ስለማነዘው ማስቀመጫ ቦታም የለንም። ታዚያ አርብ ማታ መጡ። አርብ ማታ ታዚያ አላሰብንበትም ምንም አላልንም ቤት ምንም ልብስም ነገር አልተዘጋጀንም። አርብ ማታ መጡ። ከ12 ሰዓት ማልፋል 1 ሰዓት ምናምን ደርሷል። የተጫን በመኪና ላይ የተሰቀለ 1 ሰዓት 2 ሰዓት ሊል አይወደም። ለዚያ ተሰቀለ ቁልፍ ምናምን ይያለው ስል ቁልፉን አሁንም እንዲያስቆት ነው። ባለቤቷም እያለቀሰ ይወደ ጫካሪ ወደኛ ራሷ ተጠጋች ምራሊ ብቻና አልቀርም ብላ እያለቀሰ ይወደ ጫካሪ እኛም ቤት እንስጋ ምን ላይሆንም ተባለ። ጓዛችን ናዝብ ምን ላይሆንም ተባለ። ተገረፍኩት አለ ሆነ። ከዚያ ወጣን ተሰቀለ ሁን ከንዱስ ተረሰቀ አላነሳንም። ልብስ ራሱ አላስን ብቻ እንደለበስን እዚያው ቀን እንደለበስን ነው ካፈላ ተራጎስ በኪሳችንማ የተወሰነ አንድ ሺህ ብር ይያለው ያቺን ለነሱም ለሶስት ነው የተሰቀለ ለሶስት ሴቶች ልጅ ነው ወይስ አንድ ሺህ ብር ብቻ ነው በኪስ ያለች 100 ምትሏን ይዚያ ለተ ያስቋት አይደኛው አው ይዚያ ለተ አንድ 18000 ከሸጥከው ነው ይስተራል። እሱ እኮ ሲደመር እንዳለ ጠቅላላ ሲታሰብ ነው 18 የደረሰ እንጂ ያው ብሩ እኮ አንድ ሺህ የለቷ ናት ነው ወይስ ከሸጥከው ነው? ከሸጥኩት ነው የለቷ ናት ይዚያው ለታ ናት ይዚያው ለቺ ሰላም አንድ ሺህ ብር አስቀምጠ ሌላውን ተውኩት። ሌላው ዘው እንደተሰነበት ማጠራቀምባት ቦታ የተወሰነች አለች ይዚያው እንዳጠራቀምኩት ይዚያው ቀረ። በኪሲ የለት የሰራዋትን እኔ ስለሚስኬ ስላልኝ ሴቶ ስለማይዙ እንዲያስኩኝ ነኝ ወጡ ተባል። ሁለት ሴቶ ያስጨምረው ሰቀሩኝ። እነዚያ አንዷ ጤና ሀገሬ ጤና የምትባላት አንዷ ደግሞ እንኳየ ጉድ የምትባላል የጫካ ሰራተኛ ናት። አብረን ቆይ ተሰቀል ለእነሱን ጭምር ከፍዬ መጣሁ። አንሺ ብሩ ነግረዋ እነሱ እንዳያስክ እኔ እሱ ለእሱ ነግረዋል። እኔ አልነገርኩትም። እንዴት አልነገርኩም? ምን ብዬ ነግረዋለሁ እንዳለ እሱም ገና ዛሬ ነው የጠየቀኝ። እኔም አልነገርኩትም። ሌላው ቀይ ታስበ ነው ያሉት ህዋች ምናምን ሲታስቡ ነው 18 ስንት ነው ትራይ ብለ ብታውቃለህ ዛ አንተ ሰያለህ አልቆጠርኩትም። ያንተ ጓደኛ ማክሰኝ ይጠየቃል። ያንተ ጓደኛ ሴቶቹ ብሩ ነው ተሰ አንዳንድ ሺህ ይዛል። ሌሎቹ ደግሞ እንዳልያዙ ይጠየቃል። እንዳልያዙ ይጠየቃል። ተኔ ነው የመጡት። ተኔ ነው ተራሴ እየከፈልኩ ያመጣቸው። አንተ ካስከው? አዎ እነሱ አላዙ። አንተ አንድ ሺህ ብቻ ነው ያዝከው? አንድ ሺህ ብቻ ነው ያዝከው? አዎ መቶ ምትሏን በኪስ ያለው ይጣራል። ይሄ ከሆነ 1001 ብርም ከሆነ እዚህ ተናገረ ምን ችግር ነው? ያችናት በኪስ ያለች ያለ ቤት መዘጋ ደስ መላዘ
በወቅቱ ምንም አላሰብንም። ምናልባት ስብሰባ አደረግን የሚሉት ላይ ነው። ስብሰባ አደረግን የሚሉ መንደራችን ስማቸው አንዳርድ ይባላል። የመንደር አሰባሰብ የመንደር አደረጃጀት የሚባል ስብሰባ ተሰብስበን እርግጥ ተሰብስቤ ነበር ነው የማልቀቀው። ተሰብስቤ ስብሰባ የመንደር አደረጃጀት ተጫካላችሁ ወጥቶ ወደ ተገሳደባ ቀበሌ እንደገረኝና ቀበሌ ይኖርበትና ማናለም ይኖርኩኝ በለው ከዛ በትክሻ መጣው አንደምዛ እዚህ ደሞ አሁን ፕሮጀክት አው ትክሻ ነው ከሰውየ ጋር ነበር ያካል ማናለም ፕሮጀክት ሰውዬ ጋር ከሰውዬ ጋር እሱ ጋር ሆነቱ ማንጋ ያው ሴት ናት አባላት አስራል ብሬት ትባላለች። የቅድሙ አላታው ተመስግናለች። ወይዘሮ ብሉት በወቅቱ እኔ በጣም ስብሰባ ላይ ውጡ ጎጃሜ የተባለ ጎጃሜ የለም በመሰረቱ። አሁንም እዚህ ያለ አመራር አለ ምንድነው ጎጃሜ ውጣል ተባለው። ጎጃሜ እስከዚህን ቀን ቃህን አውጣል ተባለው። ወቁት የተባለ ጫካ የገባችሁ ያለ ቦታ እንደምጨፈጭፉ ወጡና በመንደራ ደረጃጅት ተያዙ ነው የተባለ። አጠቃላይ ስብሰባ ሲደረግ ከዛ ነው ስብሰባ ጫካ ያለ እንደውም ታፔል ላይ ጣፍንበታል። ለዚያ ጫካ የገብቱ ያገኘነው ጎጃሜ ካለ እናባራለን እናስወጣለን ተብሎ እዚያ ያለ ጎጃሜ ሲመጣ ነው ራስ ያቀርነው። ከዛም በኋላ መጣን እኛ እንወጣለን ብለን ሳይሆን እንኖራለን ብለን ነው ያሰብነው። ወቁት ገንዘቤ እንደግሌ በጣም በርበሬ ብዙ ዘርቼ ነበር። ያን ዘርቼ አህያ ገዛውት ነበር ለቀጣይ ለማረፍ። ከዛ ይሄ መንደራ ደረጃጅት ነው በተባለበት ጊዜ እኛ የወደፊት አላማችን ነው እየተንቀሳቀስን ነበር። ከዛ መጨረሻ ላይ 12 ሰዓት ነው የመጡበት። በጣም ከሚገርሙ ሰዓታት ዳገም ጫካ የገባ ወጄ በሁለት ወረለም እዚያ ጫካ ለመግባት እቅድ ያዙ ነበር። እነዚያ እቅድ ያዙ ሰዎች ወደ ሌላ ቦታ ነው ሲይዙ ያያቸው። ያው ታፔላ ተጽፋ እዚያ ገብቼ ተተገኘው ያዛለው የሚለውን እቅድ ስለያዘ የለም። ስለዚህ የመጀመሪያ እቅዳችን የነበረ ያወጣጡ እቅድ ይሄ ነበር። አጠቃላይ በጎጃሚዎች ደረጃ ሲያዝ ከዛን መጨረሻ ላይ 12 ሰዓት ነው የገቡብን። ሻቢያም እኮ እንደዚህ በድንገት ገብቶ ነው አፈን አድርጎ የሚጨፈጨፍ። ስለዚህ በድንገት 12 ሰዓት ገቡና አዎ 12 ሰዓት በ17 ቀን ነው ምሽት 12 ሰዓት ነው የገቡብን። የፌደራል ልብስ የለበሳሉ ፖሊስ አለ እንደገን ደግሞ የልዩ ኃይል ልብስ የለበሳለ የታጠቀ ኃይል ነው ያለው። በወቅቱ አዝመራችን ልንሰበስብ ነበር እቅዳችን። መጨረሻ ላይ ግን ናውጣልኝ እኔ ትንሽ ቆይ ቃያን ለያዝ እንጂ ምናምን የሚል አንገር አጠጥኩኝ። በቃያን ለያዝ ለምን ቃያን ሳልይዝ እወጣለሁ በድንገት በጣም ደክሜያለሁ። በወቅቱ ስራ ነው አልኩኝ። እስከ 5 ሰዓት ስሰራው እያሉ የያዝነው መሬት። ከዛ መጨረሻ ላይ ውጣልና የሆነ የተቸከለ ጦር ነበረኛ ጦሩን ብድግ አድርገና መታው ሲለኝ ጦሩን ያዘረኩበት ሲይዘው እዚህ ላይ ቅርድድ አድርገኝ እዚህ ጋር እዚህ ላይ ያለ የምልክቱ ማይካል አሁን ነው ዳን ለክምና ክትትል ተደርጎልኝ አሁን ይዳን ያለ ይሄ ፖሊስ ነው ሊያይ። ከዛ መጨረሻ ላይ መጣና በቃ ገንዘብ ክፈላል ገንዘብ ክፈስለ ገንዘብ የለኝም ከየት ያመጣሁት ገንዘብ ነው በምን በሰዓት ደግሞ ልዩ ኃይሉ አንድ ጊዜ የሆነ ትርዟል ሆዴ ነው እንዲያርጉ ሲወቀኝ በጀስል እዚህ ጋር መጣኝ እዚህ ጋር እንዲሁም እዚህ ጋር ማለት ቁስል ይሄው እንደዛ አደረገኝ። እኔ ዋናው የተሰማኝ ብትሩ ሳይሆን ዋናው የተሰማኝ ኖራለው ብዬ የነበርኩት ገንዘብ ወይም ደግሞ አላማ እቅድ ስለፈረሰ የኔ እቅድ ሳይሆን አጠቃላይ የህብረተሰብ እቅድ በቃ ህብረተሰብ እቅዱ ለወደፊት የነበረውን አላማው አፍርሶ እዚህ መጣው። አባሁን ሰዓት በጣም እየተጓጓለን ያለው እና ስለዚህ አሁን ምናልባት ያልተገረፈ ሰው የለም ወይም ደግሞ ከነመታወቂያ እንኳን መታወቂያው ተይዞ ያልተቀማ ሰው የለም። ስለዚህ አንተ መታወቂያ ነበር የምርጫ ካርድ አለ አይደል? መታወቂያ የለኝም። ቶካል መታወቂያ ነው ሁለት አመት ነው በ2003 ነው መጀመሪያ 2003 ላይ ነው የገባው። በቃ 2003 ስራ ላይ ነበር መጀመሪያ 2003 መጀመሪያ ገብቻለሁ። የመንበር ላይ ተጠየቀው ብር የትራንስፖርት ብር አውጧል የለኝም ከየት አመጣለሁ? በዛን ሰዓት ነው እንግዲህ ድብደባ የተካሄደው። በተለይ መጫቶች አለውም ከኋላ ያሉ መጫቶች እነዚህ መጫቶች ወጥያቸው በወቅቱ በመኪና ተፈነው ይሄ በወቅቱ መኪናው ተጭኗል
በቂውን እህል ተጭኗል። በዚያ በበቂው ላይ ደግሞ ይሄ ህብረተሰብ ተጫነ። ይሄ መኪና በጣም ከምንም በላይ በሚያስቀጣ መልኩ እኛን በህል ላይ ህል ተደረመን ተፋፍነን፣ እንዲሁም ህፃኖች በጣም የሚያሳዝኑ ህፃኖች እየተፋፈኑ ከኛ ጋር እየተፋፈኑ ጠዋት ላይ ምሽት እዚያው ማታ ገባን፣ ትከሻ ገባን። እንዲሁም ጓደኞቻችን ታስረው ለመያዝ እናያለን፣ ወይም ደግሞ ውሃ እንደዚህ እንሰጣለን ስንል ደግሞ ባለንጋ በወቅቱ ነችን ስለተመታሁኝ እየተሸለኮለኩ አልተነካሁ ባለንጋ። እንዲያውም እዚጋ የተመታ ልጅ ያላውቃል ዛ። ከዛ መጨረሻ ላይ እንግዲህ ከዛ እስከ 350 ምን ተፈነ በጉማሪያ ልንጋ ምን አሁንም ጉማሪያ ልንጋ እርግጠኛ ነኝ ቢኖር አለ ተጠገባቸው የፖሊሶቹ ማለት የልዩ ኃይል ፖሊስ አልያዘም። ከዛን መጨረሻ ላይ ይሄ ነው ድርጊት እየፈጸሙ የታሰሩ እኔ በምን አታዩም ለምን ተከልክለ ከልዩ ኃይል የምታስታውሶ ስጠሩ የስማለ ዛ ግን አላውቀውም፣ ስሙን አላውቀውም። እና ይሄ ነበር እስረኞችን እንኳን ለማየት ተገደናል። በጣም የሚያሳዝነው እስረኞችን ለማየት እስረኛ ማለት በጣም እንግዲህ ያው ማንም ሰው ያውቃል። ይሄ ሁሉ ጭቆና አፈና ተካሄደናል። ማለት ማለት እንዳናይ እስረኞችን እንደ ለማየት ተከልክለናል። እናንተ ጓደኞች ማለት አዎ እኛ ጓደኞችን ለማየት ስንል እዚያው እንደውም ዶርምናት እኔ በጣም ይገርመኝ ጫማ ከዶርሙ ላይ እንደተከመረው እዚያች ዶርም ላይ ነው ታፍነው ያለው። እንዴት ነው ነው ትክሻ ዘሽ ከዳረኛው ቆርቆሮ ከዋርካው ወደ ላይ ያለችው እንት ላይ ዶር አዎ ከዋርካው ጎን ያለችው ዶርም ላይ ነው ታስሩ። ከተማ ልጅ ትክሻ አዎ ምን ትንሽ የከተማ ነው ታ ያላት ፖሊስ አላት ፖሊስ ጣቢያ ነው ኒውስ ጣቢያ ነው የቀበሌ አዎ የቀበሌ ጣቢያ ነው። እስከ ስንት ይታሰራል? እስከ ስንት ይታሰራል? እስከ ስንት ቀን መታሰር ነው ያለው? ምናልባት ያው እዚያ የሚታሰር ሰው ብር ካልከፈለ አይወጣም። ጎጃም ከታሰር ብር ሳይከፍል አይወጣም። ለምን ተወለ ብር ይጠየቃል? ይሄን አላውቅም። ካርድ እንኳን ራሱ ምናልባት ከኛ ሀገር አሁን እዚህ የሚቀጣ ሰው ካለ ካርድ ይሰጣል፣ ደረሰኝ ሪሲት ይሰጣል። እዚያ ግን ሪሲት አይሰጥም። ብር ትከፍላለ ትወጣለ። እስከ ስንት ብር? ዝቅተኛ ከፍተኛ? ዝቅተኛ ከ300 እስከ 200 ምናምን በቃ። ከፍተኛ ከሆነ ደግሞ ከዛም በላይ። አሁን የታሰሩ ከፍል ማለት ለዛት ይከፈላሉ። ምናልባት ስማቸውን አላውቃቸውም እንጂ አሁን አጣርተን እዚያ ነው። አዎ እዚህ እስረኛ ሆኖ ከፍለው ይወጡ አሉ። እንደው ዝም ሊኖሩ ይችላሉ በቃ። ከፍለው ይወጣ ካለሽ ታስሮ ይመጣስባለ ታስሮ እና ደግሞ መታወቂያ ለማውጣት 700 ብር ነው፣ 500 ብር እንግዲህ ነዋሪ ነኝ ተብዬ እኔ እንደግሌ አለኝ እንትን ካርድ አለኝ እዚህ ጋር አለኝ ካርድ። ይሄን ካርድ እጄ እንኳን መታወቂያ ስናወጣ 500 600 ታልከፈል አታወጣም። የቀረውን ራስ ነው የምትሞላው። የምትፈልገው ማይተማ ብቻ ናት ከነሱ ውስጥ። ይሄ አይነት ይካሄዳል። እርግጥ ግን እኔ ለወደፊት እነዚያ ያሉ ጉምዞች ወንድሞቻችን ናቸው። ከነዚህ ያሉ ጉምዞች ጋር ጥላቻ የለንም። ጥላቻ ያለን ከህገ መንግስቱና እዚያ ከነበረ ከታጠቀ ኃይል ጋር ነው በወቅቱ። ከዛ ህብረተሰቡ ጋር በጥሩ ሁኔታ ነበር የምንኖረው። አሁንም ቢሆን እኛ የምንፈልግ እንደዚሁ መኖር ነው። እርግጥ እንደዚህ በአንድ መድረክ ሆነን እንደዚህ ስንወያይ በጣም ደስ ይላል። ከነበርነው ወንድሞቻችን ከነበሩ ጉምዞች እህቶች ወንድሞቻችን ጋር እኔ እንደግል ህጅ ብሰራና ህጅ እዚያ ብኖር ደስ ይለኝ ነበር። አሁንም ቢሆን እኔ እርግጥ እንደዚህ ሆኖ ቀርቶ ቢሆን ጠባሳ ይኖር ነበር። የሁሉም እቅድ መጥፎ አስተሳሰብ ነበር። አሁን ግን እንደዚሁ በአንድ በጋራ ተሳስበን በአንድ በጋራ እነሱ መጠው ቁመው እዚህ ስላወያዩን በጣም ነው ደስ ያለኝ በእውነት። የእነሱም እንትን ይሄ ነው። እርግጥ ደስ ይላል። ግን አሁን በቃ በዚህ በጠፋ ነገር ግን ምንድን ነው ንብረት ያለው የእኔ ሁለት አህያ ብቻ ነው ከዚያ ብለን ይጠፋልኝ። በጠፋ ንብረት ግላይ ግን ክትትል ተደርጎ ሌላስ ምን አለ? በቃ ሌላ የለኝም። ሌላ በርበሬ ምናምን የሚበላ ነገር ነው እንደተፈጨ ነገር አስቀምጠው ነው ያጣ። ምንም ያስፈት ጀርካ ያራሷ ለመጣው ምን ይሆን ተቻለ ኮሚዶ ዝም ነገር አታይ ምንድነው? በርበሬ ነው በርበሬ የቤት ቀለም ነው ለኔ ነው። እና እኔ እህል ገና አይገዛም። ሁለት ኩንታል ነበር ለቀለ ሁለት ኩንታል ነው ያለው። ሁለት መዳባ አዎ ሁለት ኩንታል ከዛ ወጣ። አዎ ተፈጨ። በርበሬ ስንት አለው? በርበሬ አንድ ኩንታል ከማን አንድ ኩንታል ነው አንድ ኩንታል አያ ሁለት ነው አያ ሁለት ሌላ ነው ተቸለ እና ይህ ነገር ቢስተካከል እና ምናልባት አልተቀመጠም እዚያ ብሎ አይወጣም። ያው ንብረቴ እርግጥ እዚያ ቢኖርም ማለት ነው፣ ግን የት እንዳለም አላውቅም በአሁኑ ሰዓት። ምንድነው ከዚህ ውጭ የለም የቀረብኝ። በወቅቱ ግን ልያዝ ብዬም አላልኩም። እዚያው መቅረቱ ብቻ ነው እኔ እንጂ ራሴ ብቻ ተጠርፌ ወጣሁ እንጂ ንብረት ስድስተኛ ነው። የነሱ ብር ተከፍላለ ብዬ 20 ብር ነው ተላላ 26 ብር
ማንም ማንም ታሰረ አንድ ሲወራን ታሰረ 20 ብር ሳይከፍል አይወጣም። የታወቀ ነው። ሁሉም እነሱም ያውቃሉ። አሁን ይሄን አናውቅም ብለው ነው እንጂ ዝም ብለው ያውቃሉ። ሁሉም በዚያች በክልል 6 ይሄው ይጣላል። ከድፈው ሽቱ የቀበሉ ትክሻ ማንጋ እኔ ከተማ ውስጥ ነው ነው እዛው ከተማው ነው ነው የቺቻ ከተማ ውስጥ ቤት ተከራይቼ ነው የማን ቤት ነው የምትከራይ? እንደሹ ይባላል። እንደሹ ማለት ደበላ በስንት አመት ገባህ? እኔ የገባሁት 99 ነው የገባሁት። በእርሻም እያረስ ነበር። እርሻም ሳርስ ነበር ስራ። ከሰው ጋር የቁል ነው መሬት ትግሬ ማሞ የለኝም። እዛ ጣካ የተገለጠው ውስጥ ገብተን አልገባውም። እስቲ በለ እንድሮ ይላል። እኔ እዛ እንደዛ ሳርስ ምናልባት እዚያ ሁለት አመት ሰርፍ ቆይቼ አምና አላረሱም እርሻ በጤና ምክንያት ማለት ነው። በጤና ምክንያት እርሻ አላረሱም። ትክሻ ከተማ ውስጥ ገባውና ባለቤቴ ጠላ ምናምን እየሰራች እኔ እንደ አጋጣሚ ጤናዬን ከዳን በኋላ በቃ እንደዚሁ በቀን ስራውን በምናምን የቆየው። ከዛ ስቆይ ንብረት የለኝም። ንብረት የተወሰነ ነው ያለኝ። ያው ይሄ ውጡ የሚባለውን እንደ አጋጣሚ እኛ ምንም ያወቅነው ነገር የለም። ለዘንድሮ ግን እርሻ ለማረስ ወደ ገጠር ወጥቼ ቤት እየሰራሁ እያለ መሬት ተሰጥቶኝ መሬቱን ይዤ በቃ ማሳ ጽዳት እያጸዳሁ እያለ መሬት ማን ሰጠ? እዛው ነው የሰራው። አሃ የሰውየው ትግሬው ነው? አዎ ተመልሼ ማለት ነው። አሃ እዛ እንድትሰራ ተፈጠ? አዎ ጤናዬን ከዳኑ በኋላ ተመልሼ እዛ ልሰራ ገብቼ እየሰራሁ እያለ እሁድ እነሱ ገብተው ሰኞ ማታ ከምሽቱ 4 ሰዓት ይሄ ነገር ነው እየሰማው ያለ። ልጄን ለማምጣት ወደ ትክሻ እየሄድኩኝ ከመንገድ ላይ እኔ ልጅ አይኖች ናቸው አላቃቸው መለስ ነው። የማያውቅ ምረት
ተቆሰለና ተቆሰለ ታቦት ተቆሰለ ታቦት አጎረፈ ወሎ አጎረፈማ ያውቀው አጎረፈማ ያውቀው ያውን በጥምቀቱ ደስታውን ሲነጥቀው ደስታውን ሲነጥቀው እንጃ ብለው ወሎ እንጃ እንጃ ብለው ቆቦ እንጃ እንጃ ብለው ደሴ እንጃ እንጃ ብለው የጁ እንጃ ፊት እየነሳ እንጃ አሳጣው መጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ዘንድሮ እንጃ ብለው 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 እንጃ ብለው እንጃ ብለው እንጃ ብለው ዘንድሮ እንጃ ብለው ብለው ጌታ ሙቶለት ነው አዳም ሜዳ ነው የናንተ መገደ ዳገት ትንሣኤ ነው አፍንጫን ሲመቱት አይን እኮ ያለቅሳል አውራጣ ሲደማ ከጭላ ይቆስላል ተውኝ ብሎ ነበር ተውኝ አስቀድሞ እንግዲህ መጣበት ወሎ ታሞ ታሞ የተኛው ነብር አንበሳ ቀስቅሰው አሁን ማን ያስቁመው ማን ሲመልስ ውሃ ብቻ አይደለም ሁላም ያውቅበታል ሽመሉ ከብረት ከጥይት ይበልጣል በስላም ክርስቲያኑ ወጥተዋል ባንድ ላይ ሰላም ለመስበክ አዳጉ አደባባይ
እንጃ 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 ብለው መሬ እንጃ እንጃ ብለው ደራ እንጃ እንጃ ብለው ሸዋ እንጃ እንጃ ብለው ሐረር እንጃ ፊት የነሳው እንጃ አሳጣው መሄጃ እንጃ እንጃ ብለው እንጃ እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እንጃ ብለው እንጃ ብለው እንጃ ብለው ስንፍሮ እንጃ ብለው እኛ እንደው አንለያይ እኛ እንደው አንለያይ